ይስጥልኝ ውድ አድማጮቻችን፣ እንደምንውላችኋል። ይህ የቲኬት አይቱ ፕሬስ የዜና ሰዓት ነው። ከኛ ጋር ቆዩ ብለን ስንጋብዛችሁ በጣም በጣም ያስፈልጋችሁን ዜና ይዘንላችሁ ነው። ከኛ ጋር ቆዩ። ከ3000 በላይ የደቡብ ሱዳን ከብት አርቢዎች የኢትዮጵያን ድንበር ጥሰው ለመግባት መሞከራቸው ተገለጸ። የጋምቤላ ክልል ሰላምና ጸጥታ ቢሮ እንዳስታወቀው በክልሉ ስር በምትገኘው ኢታንግ ልዩ ወረዳ በምትዋሰንበት ደቡብ ሱዳን ድንበር አቅራቢያ የሚገኙ ከብት አርቢዎች ከነ ከብቶቻቸው ከደቡብ ሱዳን ድንበር ወደ ኢታንግ ልዩ ወረዳ ለመግባት ሲሞክሩ በጸጥታ ልዩ ኃይሎች ክትትል እንዳይገቡ ማድረግ መቻሉ ተነግሯል። የጋምቤላ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ኦቶ ኦኮት ለኢትዮ ኤፍኤም እንደተናገሩት እነዚህ የደቡብ ሱዳን የከብት አርቢዎች አሁንም ቢሆን በድንበር በኩል ወደ ኢታንግ ወረዳ ለመግባት ጥረት እያደረጉ መሆኑን ተናግረዋል። በዚህ አጎራባች ድንበር አማካኝነት በተደጋጋሚ የደቡብ ሱዳን ከብት አርቢዎች በህገ ወጥ መንገድ በመግባት ከብቶቻቸውን ለግጦሽ እንደሚያሰማሩ የነገሩን አቶ ኦቶ በአሁኑ ሰዓትም ከ3000 የሚልቁ ከብት አርቢዎች እጅግ የበዙ የቀንድ ከብቶችን ወደ ክልሉ በማስገባት ለግጦሽ ማሰማራት መፈለጋቸውን ነግረውናል። ይሁንና እነዚህ የቀንድ ከብቶች ወደ ክልሉ በመግባታቸው አንድም በወረዳው የሚገኘውን ሀብት ከማባከን ባሻገር የተለያዩ በሽታዎችን ይዘው የሚመጡበት አጋጣሚ መኖሩን ነግረውናል። ከዚህ ባሻገርም በከብት ማርባት የተሰማሩት እኚሁ የደቡብ ሱዳን ከብት አርቢዎች ህገ ወጥ የጦር መሳሪያ በማዘዋወር ህገ ወጥ ድርጊት እንደሚፈጽሙ ስለሚታወቅ አሁንም ቢሆን ወደ ኢትዮጵያ እንዳይገቡ ከፍተኛ ጥንቃቄ እየተደረገ መሆኑን ነግረዋል። የኢትዮጵያ የኢታንግ ልዩ ወረዳ ዋንኬና ሜራ በተባሉ ሁለት ቀበሌዎች ከደቡብ ሱዳን ጋር ትዋሰናለች ሲል ኢትዮ ኤፍኤም ዘግቧል። ይህ የዜና ሰዓት ነው። በመተከል አሁንም ዘርን መሰረት ያደረገ ጭፍጨፋ መፈጸሙን ነዋሪዎች ተናገሩ። ከአሁን በፊት በመተከል ዞን የደረሰውን ጅምላ ጭፍጨፋና ማፈናቀል የአማራ ብዙሃን መገናኛ ድርጅት በተደጋጋሚ ሲዘግብ መቆየቱ ይታወሳል። ይሁን እንጂ ዛሬም ዘርን መሰረት ያደረገ ጭፍጨፋ መፈጸሙን ነዋሪዎች ለአማራ ብዙሃን መገናኛ ድርጅት ተናግረዋል። በተለይም ትላንት ጠዋት በድባጤ ወረዳ በዳሌቲ ቀበሌ በተፈጸመው ዘር ተኮር ጭፍጨፋ በርካታ ንጹሐን ዜጎች ሕይወታቸውን እንዳጡ ነው ነዋሪዎች ለአማራ ብዙሃን መገናኛ ድርጅት ያስረዱት። ጭፍጨፋውን የፈጸሙት ደግሞ የታጠቁ ቡድኖች ናቸው ብለዋል ነዋሪዎቹ። የሟቾቹን አስከሬን ባለው የጸጥታ ችግር ምክንያት አፈር ለማልበስ መቸገራቸውንም ከጥቃቱ የተረፉ ዜጎች ተናግረዋል። አሁንም በድባጤ ወረዳ ጋሌሳ ቀበሌ ሌላ ጥፋት ለማድረስ የተዘጋጁ ቡድኖች በዙሪያው እንደሚገኙና እንዳሳሰባቸው ተናግረዋል። በከባድ ጭንቅ ውስጥ ሆነው የድረሱልን ጥሪም አቅርበዋል። በጉዳዩ ላይ በአካባቢው የተሰማራውን ግብረ ኃይል ለማግኘት ያደረግነው ጥረት አልተሳካም ሲል የዘገበልን ጠቋሚያችን ነው። ምላሽ እንዳገኘን ይዘን የምንቀርብ ይሆናል ሲል የአማራ ብዙሃን መገናኛ ድርጅት ዘግቧል። ይህ የዜና ሰዓት ነው።